አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ዩቱብ ቻናል ቤተሰቦች? የኢብራሂም አለይ ሰላምን ታሪክ የመጨረሻ ክፍል ብስራት ለሰይዱና ኢብራሂም አለይ ሰላም በሚለው ርዕስ ተመልሰን መጥተናል። ቪዲዮን እስከ መጨረሻው በማየት ተጠቃሚ እንድትሆኑ እንጋብዛችኋለን። ለዩቱብ ቻናል አዲስ የሆናችሁ ቻናላችንን ሰብስክራይብ ማድረግ አትርሱ። ብስራት ለሰይዱና ኢብራሂም አለይ ሰላም። አላህ ሱብሓነሁ ወተዓላ ሌላ ልጅ ሰጣቸው። እድሜያቸው በጣም ቢገፋም ለነበራቸው ታማኝነትና ፍጹም ቅንነት እንዲሁም ያለማወላወል ልጃቸውን ለመስዋዕት በመነሳታቸው እንደ ሽልማት ሌላ ልጅ ተሰጣቸው። በዚያን ጊዜ እድሜያቸው 120 ተሻግሮ ነበር። እናታችን ሳራ እድሜዋ 90 ወይም 99 ነበር። ነቢዩ ኢብራሂም አለይሂ ሰላም ከሚታወቁባቸው ባህሪያት አንዱ እንግዳ ተቀባይነታቸው ነበር። ሁሉንም ያበላሉ፣ ሁሉንም ያጠጣሉ፣ የእንግዶች አባት የሚል ስም ወጣላቸው። እርግጥ እንግዳን መንከባከብ የነቢያት ልዩ ባህሪ ነበር። ምግብና መጠጥ የአላህ ጸጋ ናቸው። እነዚህን ጸጋዎች በአግባቡ መጠቀም ተገቢ ነው። ማባከን የተወገዘ ተግባር ነው። ከጥጋብ በኋላ መብላት ወይም መጠጣት ከአባካኝነት ይመደባል። ይህ ከመሆኑ ጋር እንግዶችን ለማክበር በገፍ ማቅረብ አባካኝነት አይደለም። ባይሆን እንግዶቹን የማክበሩና የማስተናገዱ ዓላማ ከግል ጥቅም ጋር የተያያዘ መሆን የለበትም። አላህ ብቻ የታሰበበት መሆን አለበት። ኢብን አባስ ባስተላለፉት ሐዲስ ጅብሪል የመላይካ ልዑክ ይዞ ኢብራሂምን አለይሂ ሰላም ለመጎብኘት በሰው ተመስለው መጡ። መጀመሪያ ላይ ኢብራሂም አለይሂ ሰላም አላወቋቸውም ነበር። ሁልጊዜም እንደሚያደርጉት እንግዶቹን ለማስተናገድ የበሬ ስጋ አቀረቡላቸው። ግን መላይካ ናቸውና ንክች አላደረጉም ነበር። ኢብራሂም አለይሂ ሰላም ወዲያውኑ መላይኮች እንደሆኑ አወቁ። መጀመሪያ ትንሽ ግራ ገባቸው። በዚህ መልኩ መምጣታቸው አስፈራቸው። የእስሐቅን መወለድ ለማብሰር ስለመምጣታቸው የሚያውቁት አልነበረም። እንዲህ አሉ፣ አላህን ሱብሓነሁ ወተዓላ የሚያስቆጣ አንዳች ነገር ተከሰተ እንዴ? ወይስ ህዝቦችን ለማጥፋት ነው አመጣጣችሁ? በማለት ፍርሃታቸውን፣ ስጋታቸውን ገለጡላቸው። ከዚህ በፊት ግን መላይኮች መሆናቸውን የበለጠ ለማረጋገጥ አትበሉምን? በማለት ጠየቋቸው። ያለ ክፍያ አንበላም አሉ መላይኮች። በመጀመሪያ ቢስሚላህ፣ በመጨረሻ ደግሞ አልሐምዱሊላህ አሏቸው። ኢብራሂም አለይሂ ሰላም እንዴት የሚያምር ወዳጅነት፣ እንዴት የሚያምር እውነተኛ ፍቅር ነው አሉ መላይኮች በተራቸው። ትንሽ ቆይቶም አትፍራ ኢብራሂም፣ ከዚህ ተነስተን የሉጥ ህዝቦችን ለማጥፋት መሄዳችን ነው አሉ። የመምጣታቸው እና ምግቡን የመተዋቸው ሚስጥር ግልጽ ሆነላቸው። ከኢብራሂም አለይሂ ሰላም ላይ ስጋት እንዳልተገፈፈ የተረዱት መላይኮች መጀመሪያ በኢስሐቅ ደግሞ ቀጥሎ ደግሞ በያዕቁብ አበሰሯቸው። ሳሯ ከመጋረጃ ኋላ ሆና የሚያውጉትን ታዳምጥ ነበር። በሁለት እጆቿ ፊቷን ሸፈነች። ሀፍረት ተሰማት፣ ተገረመች። እሷና ውድ ባለቤቷ እድሜያቸው ገፍቶ ካረጁ በኋላ የመጣላቸው ብስራት አስደነቃት። በአላህ ትእዛዝና ውሳኔ ትገረሚያለሽ እንዴ አላት መላይካው። ኢብራሂም አለይሂ ሰላም በበኩላቸው በመጣላቸው ብስራት በደስታ ቢጥለቀለቁም ስለ ሉጥ ህዝቦች የሰሙት ጥፋት አስተክዟቸው ነበር። ከሉጥ ህዝቦች ውስጥ አማኞች ብቻ ተለይተው እንደሚድኑ አላወቁም ነበር። ቅጣቱን ለማስቀረት ወደ አላህ ተጠጉ። መላይካው ካሁን በኋላ ዱዓ ዋጋ እንደሌለው ነገሯቸው። ቅጣቱ አማኞችን እንደማይነካ ማረጋገጡላቸው ኢብራሂም አለይሂ ሰላም ተደሰቱ። በኢብኑ አባስ ዘገባ መሰረት መልእክተኞቹ ጅብሪል እና ሁለት ሌሎች መላይኮች ነበሩ። እነርሱም ሚካኤል እና ሱራፊል ናቸው። ኢብራሂም አለይሂ ሰላም በተማጽኗቸው ቀጠሉ። በሉጥ ህዝቦች ላይ የመጣውን ቅጣት ለማስቀረት ወደ አላህ ተዋደቁ። አማኞች በተለይም ሉጥ ቅጣቱ እንዳይነካቸው ፈርተዋል። ከካህዲያን ጋር እንዳይመደቡ በጣም ተጨንቋል። የሉጥ ህዝቦች ለአላህ ሱብሓነሁ ወተዓላ እዝነት ጀርባቸውን ሰጥተዋል። አመጻቸው ከልክ አልፏል። ከባድ ቅጣት ይገባቸዋል። የታለ ቅጣቱ እያሉ ማፌዛቸውን ቀጥለውበታል። በውስጣቸው አንድም ንጹህ ሰው ማየት አይፈልጉም ነበር። በውስጣቸው የሚገኙ ንጹሃንን አስወጧቸው ይሉ ነበር። መላይካዎች ልባቸው በእዝነት የተሞላውን ነቢይ ኢብራሂምን አለይሂ ሰላም ሲያናግሯቸው እንዲህ አሉ፣
أعوذ بالله من الشيطان الرجيم. يا إبراهيم أعرض عن هذا، إنه قد جاء أمر ربك، وإنهم آتيهم عذاب غير مردود. إبراهيم هوي كذيه كركرتو إنه يجيته تزاز برقت متطول እነሱ የማይመለስ ቅጣት የሚመጣባቸው ናቸው አሉት። ሁድ 76 ሰይድና ኢብራሂም አለይሂ ሰላም ኢስማኤልን መዘየራቸው። ኢስማኤል አለይሂ ሰላም ከጁርሁም ጎሳ ቆነጃጅት አንዷን አገባ። በጣም ይወዳት ነበር። አረብኛ ቋንቋ ከነሱ ተማረ። የኢስማኤል እናት ሀጀር ምድራዊ ህይወታ ተጠናቆ ካዕባ አካባቢ አልሀጀር እየተባለ በሚጠራ ቦታ ተቀበረች። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም በተከበረ ሐዲሳቸው ኢብራሂም ዐለይሂ ሰላም ልጃቸውን ኢስማኤልን ስለመዘየራቸው እንዲህ ብለዋል። ኢስማኤል ዐለይሂ ሰላም ካገባ በኋላ ኢብራሂም ዐለይሂ ሰላም ልጃቸውን ለማየት ሄዱ። ነገር ግን ቤት ውስጥ አላገኙትም ነበር። ሚስቱን ጠየቋትና እንዲህ አለች፣ የዕለት ጉርስ ፍለጋ ወጥቷል። ቀጥለው ኢብራሂም ዐለይሂ ሰላም ስለ ኑሯቸው ጠየቋት። ምን ይደረግ በችግር እንቆራመዳለን በማለት አማረረች። ባልሽ ሲመጣ ሰላምቴን አቅርቢልኝ፣ የቤቱን በር እንዲቀይርም ንገሪው ብለዋት ሄዱ። ኢስማኤል ዓለይሂ ሰላም ወደ ቤታቸው ተመልሶ ሲመጡ የተለየ ስሜት ተሰማቸው። አባቱ ደርሰው በመሄዳቸው የቤቱ አየር ተለውጦ ነበር። የመጣ ሰው ነበር በማለት ሚስታቸውን ጠየቁ። አዎ አንድ ሽማግሌ መጥተው ነበር። ስለ አንተ ጠይቀውኝ ነገርኳቸው። ስለ ኑሯቸውም ጠይቆኝ ነበር። ትልቅ ችግር እንዳለብን ነገርኳቸው አለችው። ምንም መልእክት አልተውም ብለው ጠየቋት። ሰላምታ እንዳቀርብልህ ነግረውኛል፣ የቤትህን በር ቀይር ብለውሃል አለች። ኢስማኤል ዓለይሂ ሰላም የአባታቸውን በትህትና የተሞላ ጥበባዊ መልእክት ስለገባቸው እንዲህ አሉ፣ ያ ሽማግሌ አባቴ ነው። እንድፈታሽ አዘውኛል። ወደ ቤተሰብሽ ሂጂ። እሷን ፈተው ሌላ ሚስት አገቡ። ከዚያ በኋላ ኢብራሂም ዓለይሂ ሰላም አላህ የፈቀደውን ያህል ጊዜ ቆይተው ሊጎበኛቸው መጡ። አዲሷን ሚስታቸውን አገኟት። ስለ ባሏ ጠየቋት። ለጉዳይ ወጥቷል አለቻቸው። እንዴት ናችሁ በማለት ጠየቋት። ደህና ነን፣ ምን ጠፍቶ አለቻቸው። አላህንም አመሰገነች። ምን ትበላላችሁ? ስጋ አለቻቸው። ምን ትጠጣላችሁ? ውሃ። ጌታዬ ሆይ ስጋውንም ውሃውንም በረካ አድርግላቸው ብለው ዱዓ አደረጉላቸው። ቀጥለው እንዲህ አሏት፣ ባልሽ ሲመጣ ሰላምታ አቅርቢልኝ፣ የቤቱን በር እንዲያጸናም አደራ ንገሪው። ኢስማኤል ዓለይሂ ሰላም ከሄዱበት ሲመጡ የአባታቸው መምጣት የሚጠቁም መልካም ሽታ ቤቱን አውዶት አገኙ። የመጣ ሰው ነበር ብለው ጠየቁ። አዎ በጣም የሚያምሩና ግርማ ሞገስ ያላቸው ሽማግሌ መጥቶ ነበር። ስለ አንተ ጠየቁኝና ነገርኳቸው። ንግግሯን ቀጠለች። ስለ ኑሯችንም ጠይቀውኝ ነበር። ጥሩ ኑሮ እንደምንኖር ነገርኗቸው። ሌላስ የነገሩሽ ነገር የለም አሏት። ኢስማኤል ዓለይሂ ሰላም ነግረውኛል፣ ሰላም ብለውሃል፣ የቤትህን በር እንድታጸና አዘውሃል አለች። ኢስማኤል ዓለይሂ ሰላም እንዲህ አሏት፣ ሽማግሌው አባቴ ናቸው፣ የቤቴ በር ደግሞ አንቺ ነሽ። አጥብቄ እንዲይዝሽ ነው ያዘዙኝ። አልቡኻሪ አልአንቢያ 9። ከዚህ ታሪክ አንድ ቁም ነገር እንረዳለን። አላህን ማመስገን ጸጋን ይጨምራል፣ ዘውታሪ ያድርገዋል። ምስጋና ቢስነት አላህ የሰጠንን ጸጋ መናቅ ነው። ማማረርም ከዚህ ይመደባል። ውጤቱ ግልጽ ነው። የከበበን ኒዕማ እየቀነሰና እየጠፋ ይሄዳል። አሁን ስለ ካዕባ መገንባት እናያለን። ኢብራሂም ዓለይሂ ሰላም ከብዙ ዓመታት በኋላ ወደ መካ ተመለሱ። ኢስማኤልን ዓለይሂ ሰላም አቀፉና ናፍቆታቸውን ተወጡ። እንዲህም አሉ፣ አላህ ሱብሓነሁ ወተዓላ ቤት እንድንገነባ አዞናል፣ ያን ቤት በመገንባት ትረዳኛለህ? ኢስማኤል ተስማሙ። የግንባታ ስራውም ተጀመረ። ኢስማኤልና ጅብሪል ዓለይሂ ሰላም ድንጋይ እየተሸከሙ ያቀርቡ ነበር። ኢብራሂም ዓለይሂ ሰላም በበኩላቸው የቤቱን ግድግዳዎች መገንባት ጀመሩ። በግንባታው ወቅት እንደ መወጣጫ ሲጠቀሙበት የነበረው የእብነበረድ ድንጋይ የእግራቸው ምልክት አረፈበት። ዛሬ ድረስ
የኢብራሂም ዓለይ ሰላም ቦታ ወይም መቃሙ ኢብራሂም በመባል ይታወቃል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወኢዝ የርፈዑ ኢብራሂሙ አልቀዋዒደ ሚነል በይት ወኢስማዒሉ ረበና ተቀበል ሚና ኢነከ አንተ ሰሚዑ ልዓሊም። ኢብራሂምና ኢስማዒልም ጌታችን ሆይ ከእኛ ተቀበል፣ አንተ ሰሚውና አዋቂው አንተ ነህና የሚሉ ሲሆኑ ከቤቱ መሠረቶችን ከፍ ባደረጉ ጊዜ አስታውስ። አልበቀራ 127። ስለ ካዕባ መገንባት ያሉት መረጃዎች እንደሚጠቁሙት ሰይዱና አደምና ሐዋ ከጀነት ተባረው ወደ መሬት ከወረዱ ከጊዜያት በኋላ የሚገናኙበት ቦታ አረፋ ነበር። አንድ ላይ ወደ ምዕራብ አቅጣጫ በማቅናት ዛሬ ካዕባ ከሚገኝበት ቦታ ደረሱ። እዚህ ላይ አደም ከሐዋ ጋር ስላገናኛቸው አላህን ማመስገን ፈለጉ። ጀነት ውስጥ ሲዞሩት እንደነበረው አይነት የኑር ምሰሶ እንዲሰጣቸው አላህን መማፀን ጀመሩ። የኑር ምሰሶ ተሰጣቸው። እየዞሩ ማምለኩን ተያያዙ። የኑሩ ምሰሶ በነቢዩ ኢሳ ዓለይሂ ሰላም ዘመን እስከ ተሰወረበት ጊዜ ድረስ በቦታው ኖረ። በምትኩ ጥቁር ድንጋይ ተቀመጠ። ነቢዩ ኢሳ ዓለይሂ ሰላም ጥቁር ድንጋይ በሚገኝበት ቦታ ላይ አራቱም ማዕዘን ግንብ ገነቡ። ጥቁሩን ድንጋይም አንዱ ማዕዘን ላይ ያስቀመጡት። ያ ጥቁሩ ድንጋይ ዛሬ ድረስ በቦታው ይገኛል። ሀጀር አልአስወድ ይባላል። በኑህ ዓለይሂ ሰላም ጎርፍ ጊዜ ግንቡ በአሸዋ ተቀበረ። በዚህ ሁኔታ ረዥም ዘመን አለፈ። ሰይዱና ኢብራሂም ዓለይሂ ሰላም በአላህ ስብሓነሁ ወተዓላ ትእዛዝ ካዕባ ወደ ምትገኝበት ቦታ ተሰደዱ። ኢስማኤል ዓለይሂ ሰላምና እናታቸው ኑሯቸውን በአካባቢ መሰረቱ። የአላህ ስብሓነሁ ወተዓላ ትእዛዝ መጣ። ኢብራሂም ዓለይሂ ሰላም ከልጃቸው ኢስማኤል ዓለይሂ ሰላም ጋር ሆነው ትእዛዙን በመቀበል የተቀበረውን ግንብ ፍለጋ ቁፋሮ ጀመሩ። ከብዙ ድካም በኋላ ነቢዩላህ ሺስ ያስቀመጡት የመሰረት ግንብ ተገኘ። ኢብራሂም ዓለይሂ ሰላም ካዕባን በተገኘው መሰረት ላይ ገነቡ። ካዕባ ዛሬም ድረስ በጽናት ቆሞ ይታያል። ቁርአን በተከበረው አንቀጹ ይህን እውነታ በአጭር ቋንቋ ቁርአን አረብኛ የርፋዑ አልቀዋዒደ ሚነል በይት ወይም ከቤቱ መሰረቶችን ከፍ ባደረጉ ጊዜ በማለት ይገልጸዋል። አላህ ሱብሓነሁ ወተዓላ ከሃዲያንንም ከምድራዊ ጸጋው አይነፍጋቸውም፣ እንደፈለጉ ሊያስመቻቸው ይችላል። ዓለማዊ ጸጋዎች ከእምነት ጋር የተሳሰሩ አይደሉም። አላህ ለአማኙም ለካህዲውም ይሰጣቸዋል። የመጪው ዓለም ጸጋ ግን ለሙእሚኖች ብቻ የተለየ ነው። በእርግጥ ዓለማዊ ጸጋ ፈተና ነው። በዚህ ፈተና ውጤት የሰውየው ማንነት ይወሰናል። ሀብትና ስልጣን አላህን ለማምለክ ከዋሉ በሁለቱም ዓለም የደስታ ምንጭ ይሆናሉ። ለአመፅና ለማፈንገጥ ከዳረጉ ዘላለማዊን ሕይወት ያደፈጥጡታል። በስኬት ቦታ ክስረትን ያመጣሉ። በዚህ ሁኔታ የዓለማት ብርሃን የሁሉም መኩሪያ የሆኑት ነቢይ ሰለላሁ ዐለይሂ ወሰለም ንጹህ የዘር ሐረጋቸው በሚመለከተው መልኩ ከሰይዱና ኢብራሂም ዐለይሂ ሰላም ተመዘዘ። አንደኛ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አብዱላህ፣ አብዱል ሙጠሊብ፣ ሐሺም፣ አብዱ መናፍ፣ ቁሰይ፣ ሐኪም፣ ሙራህ፣ ካዕብ፣ ሉአይ፣ ጋሊብ፣ ፊህር፣ ማሊክ፣ ነድር፣ ኪናና፣ ሁዘይማ፣ ሙድሪካ፣ ኢልያስ፣ ሙዶር፣ ነዛር፣ ማዕድ፣ አድናን። የመልእክተኛው ሰለላሁ ዐለይሂ ወሰለም ንጹህ የዘር ሐረግ እስከ አድናን ድረስ ይደርሳል። አድናን ደግሞ የኢስማኤል ዐለይሂ ሰላም ዘር ናቸው። ሲጠቃለል በርካታ ነቢያት የዘር ሐረጋቸው ከሰይዱና ኢብራሂም ዐለይሂ ሰላም መመዘዙ በተለይም የዓለማት ብርሃን የሆኑት ሙሐመድ ሙስጠፋ ሰለላሁ ዐለይሂ ወሰለም የእሳቸው ዘር መሆናቸው ነቢዩ ኢብራሂም ዐለይሂ ሰላም በመልእክተኞች ታሪክ ውስጥ የነበራቸው ልዩ ቦታ ያሳያል። የሐጅ ስርዓት በነቢዩ ኢብራሂም ዐለይሂ ሰላም ትውስታ የተሞላ ነው። እስከ ምጽአት ቀንም
ሱናቸው ሲተገበር ይኖራል። እስከ ምጽአት ቀን ሱናቸው ሲተገበር ይኖራል። ከዚህ በተጨማሪ በቢሊዮኖች የሚቆጠሩ ሙስሊሞች በየዕለቱ በአምስት ወቅት ሶላታቸው ውስጥ ኢብራሂምን ከሙሐመድ ሰለላሁ ዐለይሂ ወሰለም ጋር አቆራኝተው ሲዘክሯቸው ይኖራሉ። አላህ ሆይ ነቢዩ ኢብራሂም ዐለይሂ ሰላም ላይ እዝነትን እንዳሰፈንክ በነቢያችን ሙሐመድም ሰለላሁ ዐለይሂ ወሰለም ላይ አስፍን። ኢብራሂም ዐለይሂ ሰላም እንደ ባረክ ሙሐመድንም ሰለላሁ ዐለይሂ ወሰለም ባርክ ይላሉ ሰለላሁ ዐለይሂ ወሰለም። አድማጮቼ የነቢዩ ኢብራሂም ዐለይሂ ሰላምን ታሪክ በዚህ ጨርሰናል። አላህ በሰማነው ተጠቃሚ አድርገን። በቀጣይ የነቢዩ ኢስማኤል ዐለይሂ ሰላምን ታሪክ የምናይ ይሆናል። እስከዛው ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።